ሰላም ጤና ይስጥልን ወደ ተመልካቾቻችን ሂኮኮም ሚዲያ ነው። ከኮኮም ሚዲያ የለቱና ጫጭር ዜናዎች ወደ እናንተ እናደርሳለን። አብራችሁን ሁኑ። የትግራይ ተዋህዶ ቤተክርስቲያን የሊቀ ጳጳሳት ጉባኤ ጽሕፈት ቤት በይፋ ተመርቆ ስራ ጀመረ። ቤተክርስቲያኗ የትግራይ ኦርቶዶክስ ተዋህዶ ካስቴ ብርሃን ጽሕፈት ቤት በመቀለ በጊዜያዊነት እንዲሆን በመወሰኑ የሚታወስ ሲሆን፣ ውሳኔውን ተከትሎ የላይኛው የትግራይ ቤተ ክህነት ጽሕፈት ቤትና የትግራይ ሊቀ ጳጳሳት ጉባኤ ጽሕፈት ቤት በብፁዓን አባቶች ተመርቆ በይፋ ስራ መጀመራቸው ቤተክርስቲያኗ አስታውቃለች። እንደሚታወቀው በትግራይ ህዝብ የታወጀው የጄኖሳይድ ጦርነት በተደጋጋሚ የኢትዮጵያ የሃይማኖት አባቶች እንደሚያወግዙት የትግራይ የሃይማኖት አባቶች ሲገልጹ መጥቷል። ይሁን እንጂ ከማውገዝ ይልቅ የጄኖሳይድ ጦርነት በመደገፍ የትግራይ ሃይማኖት አባቶች የትግራይ ኦርቶዶክስ ተዋህዶ ቤተክርስቲያን ማቋቋማቸው ይታወሳል። የፋሽስቱ አብይ አህመድ ቡድን ወደ ስልጣን ከመጣ ወዲህ የነበረው የሰላም መንገድ ወደ ግጭትና አለመረጋጋት ተቀይሮ ሀገሪቱ ወደ አስከፊው የቁልቁለት መንገድ ለመጓዝ ተገዳለች ሲሉ የአፋር ፌዴራሊስት ኃይሎች አመራሮች ተናገሩ። ከሁለት አስርት ዓመታትና ከዚያ በላይ ህዝቦቿ በመከባበርና በመቻቻል የኖሩባት በሰላም ልማትና እድገት ጎዳና ተጉዛ የነበረችውን ሀገር የፋሽስቱ አብይ አህመድ ቡድን ወደ ስልጣን ከመጣ ወዲህ ግን ይህ ሁሉ የሰላም መንገድ ወደ ግጭትና አለመረጋጋት ተቀይሮ ሀገሪቱ ወደ አስከፊው የቁልቁለት መንገድ ለመጓዝ ተገዳለች ሲሉ የአፋር ፌዴራሊስት ኃይሎች አመራሮች አንዋር መሐመድና አብዱልቃድር አብደላ ተናገሩ። ይህ ፋሽስት ቡድን ሀገሪቱን ለመበታተን ከሚጠቀምበት መንገድ አንዱ በህዝቦች መካከል ግጭት በመፍጠር ነው ያሉት የአፋር ፌዴራሊስት ኃይል አመራሮቹ፣ ለዚህም ማሳያ የትግራይና የአፋር ህዝቦች ታሪካዊ ግንኙነት ለመሸርሸር ጥረት ማድረጋቸውንና ይህ የጠላቶች ከንቱ ሴራ በሁለቱም ህዝቦች የጋራ ትግል ይከሽፋል በማለት ገልጸዋል። የትግራይ ህዝብ የትግራይ ጽናትን በተመለከተ ሀሳባቸውን የሰጡት የአፋር ፌዴራሊስት ኃይሎች አመራሮቹ ህዝቡ የተደረገበትን ከበባና ክልከላ ነፃነቱን ለማረጋገጥና ፈተናዎችን በጽናት ለማለፍ የሚታገል ጀግና ህዝብ መሆኑን በመግለጽ ሌላው ህዝብ ከትግራይ ህዝብ ትግል ጽናት መማር አለበትም ብለዋል። መንግስት ባለፉት 9 ወራት ብቻ 76 ቢሊዮን ብር ሳይሰበስብ መቅረቱ ተዘገበ። መንግስት ያልሰበሰበው ገንዘብ ከታክስና ቀረጥ የሚገኝ ሲሆን ከዚህም ውስጥ ትልቁን ድርሻ የያዘው የሀገር ውስጥ ኢንቨስትመንትን ለማበረታታት ከተሰጠ የቀረጽ ነፃ መብትና ለዓለም አቀፍ ድርጅቶችና ለውጭ ሚስዮኖች ከተሰጠው የቀረጽ ነፃ መብት ሊገኝ ይችል የነበረ ገቢ እንደሆነ ዘገባው ከሀገር ውስጥ ገቢ ሪፖርት ማመልከቱን ተገልጿል። መንግስት ዘንድሮ ያልሰበሰበው ገንዘብ ከባለፈው ዓመት ካልሰበሰበው ገንዘብ ጋር ሲነጻጸር 16 ቢሊዮን ብር ብልጫ አለው ተብሏል። ምርጫ ቦርድ በ2013 ዓ.ም ለፓርቲዎች ላከፋፈለው የገንዘብ ድጋፍ የ24 ፓርቲዎች የገንዘብ አጠቃቀማቸውን የኦዲት ሪፖርት ወይም የገንዘብ መቀበያ ደረሰኝ እስካሁን እንዳላቀረቡለት በማህበራዊ ትስስር ገጹ አስታውቋል። ኦዲት ሪፖርት ወይም ደረሰኝ ካላቀረቡት ፓርቲዎች መካከል ኦፌኮ፣ አብን፣ አረና፣ ትግራይና ባልደራስ ተጠቅሰዋል። ቦርዱ የዘንድሮው የገንዘብ ድጋፍ ባንክ እንዲገባ ፓርቲዎች የአምናውን የበጀት ድጋፍ ኦዲት ሪፖርትና ገንዘቡ ገቢ የተደረገበትን ደረሰኝ በአስቸኳይ እንዲያቀርቡ አሳስቧል። በኢትዮጵያ የአሜሪካ ኤምባሲ የኢትዮጵያ መንግስት የዘ ኢኮኖሚስት መጽሔትን የኢትዮጵያ ዘጋቢ ቶም ጋርድነርን የስራ ፍቃድ መሰረዙና ዘጋቢውን ከሀገር መባረሩ እንዳሳዘነው በማህበራዊ ትስስር ገጹ ገልጿል። ኤምባሲው ጋዜጠኞች በሀገራቱ የሙያ ስነ ምግባራቸውን አክብረው ስጋት ሳይኖርባቸውና ከህግ ውጪ ሳይታሰሩ ስራቸውን መስራት እንዳለባቸው ገልጿል። ዓለም አቀፍ የጋዜጠኞች መብት ተሟጋች ሲፒጄ መንግስት በዘጋቢው ላይ ያሳለፈውን ውሳኔ እንዲያነሳም ጠይቋል።
የኤርትራ መንግስት ህወሓት ለአዲስ ጦርነት እየተዘጋጀ ነው ሲል በድረገጹ ላይ ባወጣው መግለጫ። በመግለጫው የህወሓት የዳግም ጦርነት ዝግጅት ዓላማው የኤርትራን ሉዓላዊነት ግዛት ጠቅልሎ ኤርትራን ማንበርከክ፣ የውልቃይትና ሁመራ አካባቢዎችን መልሶ በመቆጣጠር በሱዳን በኩል መውጫ ማስከፈትና ቀጠናውን ወደ ትርምስ መክተት ነው ብሏል። ህወሓት ጦርነት ከመጀመሩ በፊት በእርዳታ ስም እህል፣ መድኃኒትና ነዳጅ በገፋ የገባለት መሆኑን የጠቆመው መግለጫው ኤርትራ ነፃነቷንና ሉዓላዊነቷን ማስጠበቅ መብት እንዳላት ጠቅሷል። ከዚህ ጋር በተያያዘ የፌዴራሉ መንግስት እስካሁን ያወጣው መግለጫ የለም። በቸኮሌት መጠቅለያ የኮኬን እጽ ይዞ ከኢትዮጵያ ለመውጣት የሞከረው የውጭ ሀገር ዜጋ በ12 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት ተቀጣም። በቸኮሌት መጠቅለያ ኮኬን እጽ ይዞ በቦሌ ዓለም አቀፍ አውሮፕላን ማረፊያ አድርጎ ከኢትዮጵያ ለመውጣት የሞከረው የውጭ ሀገር ዜጋ በ12 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት እንዲቀጣ ተወሰነበት። የቅጣት ውሳኔው ያሳለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ነው። አርፋን ሃይደር የተባለው የውጭ ሀገር ዜጋ መስከረም 11 2014 ዓ.ም በግምት ከምሽቱ 2 ሰዓት ሲሆን በቦሌ ዓለም አቀፍ የአውሮፕላን ማረፊያ ውስጥ ከአዲስ አበባ ወደ ኳታር አገር ዶሃ ለመጓዝ ሲል በተደረገበት ፍተሻ በእጁ በያዘው ቦርሳ ውስጥ በቸኮሌት መጠቅለያ የተቀለለው 5200 ግራም የሚመዝን የኮኬን እጽ ይዞ የተገኘ ሲሆን ተከሳሹ በፈጸመው የናርኮቲክ ሳይኮትሪክ መድኃኒት ወይም እጽዎችን ይዞ መገኘት ወንጀል በጠቅላይ አቃቤ ሕግ ዘርፍ የኢኮኖሚ ወንጀል ጉዳዮች አቃቤ ሕግ ዳይሬክቶሬት ጄኔራል ክስ ተመስርቶበታል። ተከሳሽ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ እሱ ደርሶትና ተነቦለት የእምነት ክህደት ቃሉን ሲጠየቅ እኔ ድርጊቱን አልፈጸምኩም ጥፋተኛም አይደለሁም ሲል ቃሉን በመስጠት ክዶ ተከራክሯል። አቃቤ ሕጉ በበኩሉ የተከሳሽን ጥፋተኝነትን ለፍርድ ቤቱ ያስረዳኛል ያላቸውን ዝርዝር ይዘው የሰነድና የኤግዚቢነት ወይንም በክሱ ላይ የተጠቀሰውን የኮኬን እጽ አቅርቦ በበቂ ሁኔታ ለችሎቱ በማስረዳቱ ግራ ቀኙን ክርክር ያዳመጠው ፍርድ ቤቱ በተከሳሽ ላይ የጥፋተኝነትን ውሳኔ አስተላልፏል። በዚህም መሰረት ፍርድ ቤቱ ተከሳሽ ከዚህ በፊት የጥፋተኝነት ሪከርድ የሌለበት በመሆኑ እንደ ቅጣት ማቅለያ በመያዝ ተከሳሽ በ12 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። ውይይት ብቻው አማራጭ ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰላምንና አንድነትን ለማረጋገጥ ኃይልን እንደ አማራጭ ከመጠቀም በመቆጠብ ችግሮች በውይይትና ድርድር መፍትሄ እንዲያገኙ መስራት ይገባል ስትል የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠየቀች። ይህንን በማድረግ በጦርነትና በረሃብ በድርቅ እንዲሁም በበሽታ እየተጎዱ ያሉ ወገኖችን መታደግ ይገባል ነው ያለችው። ቤተክርስቲያኒቷ በምዕመናን በካህናትና በአብያተ ክርስቲያናት የሚደርሱ ጉዳዮች አሁንም ቀጥሏል ስትል ገልጻለች። በተጨማሪም በአሁኑ ሰዓት አብሮ ተከባብሮ ከመዝለቅ ይልቅ ሌላውን ገፍቶ ለመውጣት የሚደረገው እሽቅድድም በሰፊው የተሰራበት መሆኑን እየታዘብኩ ነው ብላለች። በዚህም አደገኛ አካሄድ ቤተ ክርስቲያን እየተገፋች በምዕመናን የሚያስከፋ ተግባር እየተፈጸመ ይገኛል ስትልም አሳውቃለች። ቤተ ክርስቲያኗ በሃይማኖት ነፃነት መክበር የምታምን ብትሆንም በአጉል ፉክክር የሚደረጉ የስርዓት ሃይማኖት አደባባዮችን ለመቀራመት የሚደረገውን ሂደት እንደማትቀበለውም ገልጻለች። በመሆኑም ከሃይማኖት መብትና ክብር በዘለለ በአንድ ስፍራ ሁለት የተለያዩ እምነት ያላቸው ተከታዮች እንዲገለገሉ ማድረጉ በዓላቸው በአንድ ቀን ቢውል ችግር ይፈጥራል። ስለሆነም ሃይማኖታውያን ለራሳቸው ሲሉ የመፍትሄ አካል እንዲሆኑ ስትል ጠይቃለች። ወደ ትግራይ እየገባ ያለው እርዳታ ከሚያስፈልገው 5% ብቻ መሆኑን ክልሉ ገለጸ። የተኩስ ማቆም ስምምነት ከተደረገ ወዲህ ክልሉ 430 እርዳታ የጫኑ ተሽከርካሪዎች መግባታቸውንና ይህም የክልሉ ሕዝብ ከሚያስፈልገው 5% ብቻ መሆኑን የትግራይ ክልል አስታውቋል። የክልሉ ገጠርና ግብርና ቢሮ አስቸኳይ ምላሽ ዳይሬክተር አቶ ገብረ እግዚአብሔር አረጋዊ በአሁኑ ሰዓት የእርዳታ ፈላጊ ሰዎች ቁጥር መጨመሩንና በቅርቡ በተደረገው
የዳሰሰ ጥናትም 6.5 ሚሊዮን ህዝቡ እርዳታ እንደሚያስፈልገው ቢሮው ገልጿል። በሌላ በኩል የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ከሚመለከታቸው አካላት ጋር በመተባበር ባደረጉት ጥናት በትግራይ ያሉ እርዳታ ፈላጊዎች ቁጥር 5.2 ሚሊዮን እንደሆነ፣ ወደ ትግራይም በረድኤት ስራ ላይ የተሰማሩ 92 የዓለም አቀፍ ድርጅቶች እንዳሉ፣ የኢትዮጵያ መንግስትም የረድኤት ድርጅቶች አስፈላጊ ድጋፍ እንዲያደርጉ ምቹ ሁኔታዎች አለመፍጠሩን ተናግሯል። የደረሸ ግጭት በመባባሱ መንገድ መዘጋቱ ኗሮችና አሽከርካሪዎች ገለጹ። በደቡብ ክልል ደረሸ ልዩ ወረዳና አከባቢው የተፈጠረው የጸጥታ ችግር በመባባሱ መንገድ መዘጋቱን የትራንስፖርት አገልግሎት መስተጓጉሉን ኗሮችና መንገደኞች ተናገሩ። የመንግስት የጸጥታ ኃይሎች በግጭቱ ውስጥ የተሳተፉትንና ያልተሳተፉትን ባለየ መልኩ ሰዎችን በጅምላ ማፈስ ጀምሩ ኗሮች ሸሽቶ ወደ ጫካ የገቡ መሆኑን ኗሮች ጨምረው ገልጸዋል። በመንግስት ላይ የሚቀርቡን ወቀሳ በተመለከተ ክልሉ መንግስትንም ሆነ ጊዜያዊ ወታደራዊ እዝ በኩል የተሰጠ አስተያየትም ሆነ የወጣ መግለጫ የለም። ወር ተመልካቾችን ለዕለቱ ያዝናቸው አጫጭር ዜናዎች እነዚህ ይመስሉ ነበሩ። አብራችሁ ስለሆነ